የመውሊድ በዓል መከበር ምዕመኑ የነብዩ ሙሀመድን ስራዎች እንዲያውቅ እድል የሚሰጥ መሆኑን የእስልምና እምነት አባቶች ገለጹ። መዲና አውሰይድ። የመውሊድ በዓል ነብዩ ሙሀመድ በእስልምና እምነት ውስጥ የነበራቸውን ገድል በማወደስና በመዘከር ተከብሮ ይውላል። በዓሉ በኢትዮጵያም በተለያዩ ዝግጅቶች ተከብሮ ይውላል። የመውሊድ በዓል በኢትዮጵያ ሲከበር አማኙ በመመሰጋገንና በመረዳዳት አስቦ እንደሚውል ነው የእምነት አባቶች ለባላገሩ ቴሌቪዥን የተናገሩት። ይሄ ቀን ማለት ነብያችን ሰለላሁ ዐለይሂ ወሰለም ነብዩ ሙሀመድ የተወለዱበት ቀን ነው። በረቢል 12ኛ አላህ ደሞ ሲፈጥራቸው ለዓለም ለሁሉም አዛኝ አድርጎ ነው ያላካቸው። ታዲያ የደስታ ቀን ነው። አላህም ፈጣራችን እንደደስተ ብሎ አዞናል። ነብዩም ሰለላሁ ዐለይሂ ወሰለም የዚህን ቀን የተወለደኩበትን ቀን ይጾሙ ነበር። ለምን ትጾማላችሁ ተብሎ ሲጠየቁ የተወለደኩበት ቀን ነው፣ ለሽክር ነው፣ ለምዝጋና ነው የሚጾመው ብለዋል። አሙስ የሳምንቱ የሥራ ፋይላችን ፈጣሪ ጋር የሚቀርብበት ቀን ነው። ስራዬ በጥሩ እንዲቀርብልኝ ብዬ ነው የምጦመው ብለው ነብዩ ይህንን ተናግረዋል። እንግዲህ በኢባዳ በጭፈራ ሳይሆን በሌላ ነገር ሳይሆን ለፈጣሪያቸው በመጦም ነው የገለጧት። የመውሊድ በዓል መከበር ምዕመናኑ የነብዩ ሙሀመድ ስራዎችን እንዲያውቁ እድል የሚሰጥ መሆኑን ይገልጻሉ። ምዕመናኑ እምነታዊ ክንዋኔዎችን እንዳይረሱ ህብረተሰቡን በማስተማርና በማስታወስ እንደሚከበርም ተናግሯል። በመውሊድ በዓል ያለው ለሌለው የሚረዳበት፣ ሰዎች የሚተሳሰቡበት ቀን መሆኑንም የእምነት አባቶች ገልጸዋል። ህብረተሰቡ ለወጣቱ፣ ለሴቱ፣ ለሁሉ ይቅርታን በማስተማር በራሳቸው ጀምረው ለኡመቶቻቸው የተናገሩ ስለሆነ ያንን ለማስተማር ነው መውሊድ የምናወጣው የምናዘጋጀው። የነብዩ ፍቅር በህዝቡ ላይ እንዲራመድ ክርስቲያንም ሆኑ አይሁድም ሆኑ ማንም ቢሆን አንተ እነሱ ጦም ማደራቸውን እያወቅ እነሱ ታርዘው መሆናቸውን እያወቅ አንተ በተተኛህ ሙእሚን አይደለህም አማኝ አይደለህም ብለዋል። ሁለተኛ ሽግርተኞች እየረዳ ነው ሙስሊሙ አሁንም ይረዳል። የእስልምና እምነት አባቶች እንደገለጹት በሀገሪቱ ሰላም እንዲረጋገጥ የሁሉም ዜጋ ኃላፊነት ሊሆን ይገባል። ሰዎች መልካም ስራ በመስራት ሀገሪቱን ሊያስቀጥሉ ይገባል ሲሉም ጥሪ አቅርበዋል። ማንኛውም ሰው ለሰላም ሁሉም መጣጣር አለበት፣ መሮጥ አለበት፣ መልፋት መታገል አለበት። መጋጨት አያስፈልግም። ፖለቲካም ኃይል ይሁን ማንኛውም ነገር በሰላም ነው በሀገሩም መኖር የሚችለው። ሰላም ከሌለ ምን ምግር አይኖርም። ለሰላሙ ሁሉም እንዲጠራ፣ ሁሉም ጸሎት እንዲያደርግ፣ ሁሉም እንዲጨነቅ እኔህን ጥሪን በዚህ መልእክቴን በዚህ ያስተላልፋለሁ። ዘንድሮ የሚከበረው የነብዩ ሙሀመድ የመውሊድ በዓል ለ1495ኛ ጊዜ ነው።